يه أكسوم إنفرسي شركة أمباس يه ممار ماستمار هيدت لما جمر تماري وچون يتكبلسيون بأك بابل مرها قبرولا يتغنيوت يه كامباس واستواباري دكتر تاكل والدوم بات أورنوت مكنيات يتغرهزب زرف بزو قدات اندى درسبت بمقلز يه أكسوم إنفرسي شركة أمباسم هلت يه كامباسو بالدربا ممهران بقف مقدلات جون النام كأمستمتو سلاسة مليون بربلاي ودمت اندى درسبتم أستاو قوال إنفرسيو النزيهن النام ليلوش كباد نقرو چنالفو يه ممار ماستمار هيدت لما جمر مبقى አቶ እጅግ ያስደስታል ያሉት ዶክተር ታከለም ለተማሪዎችም እንኳን በሰላም መጣችሁ ብሏል። በትግራይ ህዝብ ላይ ትኩረት ያደረገው ከሁለት አመት በላይ የዘለቀው ጦርነት ብዙ የህይወት እና የስነ ልቦና ውድመት መሰረተ ሰፊ የንብረት ውድመት አስከትሏል። በካምፓሳችን እንኳን ብንወስድ በጣም የምንወዳቸው የሁለት አስተማሪዎች ህይወት ቀጥፈዋል። ወደ 530 ሚሊዮን የሚገመት ንብረት ወድመዋል። የዛሬውን ቀን ስናከብር ያ ያለፈውን ጄኖሳይዳዊ ጦርነት ያስከተለውን ሰፊ የስነ ልቦናዊ ትሮማ ብዙ የሰብአዊና የንብረት ውድመት በማስተዋወስ ነው። የተመቻቸ የመማር ማስተማር ሂደት እንዲኖር ሰላም እጅግ ወሳኝ ነው ያሉት ዶክተር ታከለም በመሆኑም የሰላም ስምምነቱ ሙሉ በሙሉ እንዲተገበር ጠይቋል። ተማሪዎችም የተገኘውን የሰላም ጭላንጭል ተጠቅመው ትምርታቸው በትኩረት እንዲከታተሉ መክሯል። የተጀመረውን የሰላም ስምምነት ሙሉ በሙሉ እንዲተገበር ጥሪያችን እናቀርባለን። መልካሙን የሚያስብ ሀገር ወዳድ የተማረ ማህበረሰብ ለመፍጠር ሰላም ሲኖር ብቻ ነው። የሰሜን ምዕራብ ዞን የጸጥታ አስተባባሪ አቶ ተስፋ አባድ በበኩላቸው ሰላማዊ የመማር ማስተማር ሂደት እንዲኖርና ዩኒቨርሲቲው የጎደለውን ለማገዝ የዞኑ ህዝብና አስተዳደር ከዩኒቨርሲቲውና ከተማሪዎች ጎን በመሆን እንደሚደግፍ ገልጿል። እዚ ተካል ይህንን ተቋም ባለው ነገር የመማር ማስተማር ሂደት ለመጀመር ሲወስን እኛም ሰላማዊ የመማር ማስተማር ሂደት እንዲኖር የቻልነውን ሁሉ ለማድረግ ዝግጁ ነን። ምንም አይነት ስጋት ሊያድርባችሁ አይገባም። ተማሪዎችም የጎደላችሁ ሁሉ ለማሟላት ዝግጁ መሆናችንንም ላረጋግጥላችሁ እፈልጋለሁ። መልካም የትምህርት ዘመንም ይሁንላችሁ። የዩኒቨርሲቲው ተማሪዎችም ለተደረገላቸው አቀባበል በማመስገን ካምፓሱ እጅግ ከባድ ውድመትና ዝርፊያ ቢደርስበትም ሁሉን ተቋቁመን ትምርታችን ለመቀጠል ዝግጁ ነን ብሏል። ናቃብላ በጣም ይለሳል ኔሮ ኻብ አቀባበሉ እጅግ ደስ ይላል። ከመናሃራ ጀምረው ነው የተቀበሉን። የግቢው ማህበረሰብም በጥሩ ሁኔታ ነው የተቀበለኝ። ዩኒቨርሲቲው ከባድ ጉዳት ደርሶበታል። ምንም አይነት ንብረት የለውም። እኛ ስንመጣም ይህንን ጠብቀን ነው የመጣነው። አቀባላ ናዚ ዩኒቨርሲቲ የአክሱም ዩኒቨርሲቲ ሽራ ካምፓስ ማህበረሰብ ያደረገልን አቀባበል በጣም ደስ ይላል። ግቢው ሁሉ ተዘዋውሯን አይተነዋል። የቀረው ነገር የለም ማለት ይቻላል። ሁሉም ተሰባብሯል። ንብረት የሚባል የለውም። እኛም ከፍተኛ የስነ ልቦና ጉዳት ነው የደረሰብን። ግን ሁሉን ተቋቁመን ለመማር ነው የመጣነው። በጣም ደስ ይላል። በጣም በጥሩ ሁኔታ ነው የተቀበሉን። ነገር ግን ግቢው በጦርነት ምክንያት ከባድ ውድመትና ዝርፊያ ነው የደረሰበት። እንደተው ነው አይደለም የቆየን። ምንም አይነት ንብረት አልቀረም፣ ባዶ ነው ያለው። ይሁን እንጂ ባለው ነገር ትምርታችንን ለማጠናቀቅ ነው የመጣነው። ብዛዓና ያቀባበል ስርዓቱ እጅግ ደስ ይላል። ግቢ ውስጥ ከገባን በኋላ ያየነው ነገር ግን እጅግ ያሳዝናል። ከነሙሉ ንብረቱ የተውነው ግቢያችን አሁን ባዶ ሆኖ ነው ያገኘነው። ከላይብረሪ ጀምሮ ዩኒቨርሲቲው ምንም የለውም። እኛ ሁሉን ተቋቁመን ትምርታችንን እንጨ እርሳለን። ነገር ግን የዚህ ግቢ ሁሉም ተማሪ ትምርቱን ለመከታተል ሊመጣ ይገባል። የሚመለከታቸው አካላትም ድጋፍ ሊያደርጉልን ይገባል።